What is the type of this quadrilateral? Be as specific as possible with the given data. ይለናል ይህ ጥያቄ። ወደ አማርኛ ብንተረጉመው ምን ይሆናል? ይህ ምን አይነት quadrilateral ነው? በተሰጠው መረጃ መሰረት ፍጹም ትክክል ይሄ ትክክል ማለት ነው። ፍጹም ትክክለኛውን መልስ ስጡ ይለናል። እንግዲህ ብዙ አይነት quadrilateralዎች እንዳሉ እናቃለን። quadrilateral ማለት አርጎነ አራት ማለት ነው። ዝግ የሆነ አራት ጎን ያለው ቅርጽ ማለት ነው። እና በተሰጠው መረጃ መሰረት ፍጹም ትክክለኛውን መልስ ስጡ ማለት ወይም ደግሞ be as specific as possible ማለት የተለያዩ quadrilateralዎች አሉ። ግን ይሄንን በትክክል ሊገልጸው የሚችለው ማን የትኛው ስም ነው ነው የሚለው። እንግዲህ በመጀመሪያ የምናየው እነዚህ ይሄ ቅርጽ ሁለት ጥንድ እኩል ጎኖች አሉት። ይሄና ይሄ congruent ወይም እኩል ናቸው ወይም ደግሞ ልክክ ይላሉ። አንዱ ሌላው ላይ ቢደረብ ማለት ነው ልክክ ይላሉ። ምክንያቱም ይሄም 2.6 ነው ይሄም 2.6 ነው። እንግዲህ ሳንቲሜትር ይሁን ሜትር ይሁን አልነገሩንም ያው የሆነ ልኬት ነው። ይሄና ይሄ ደግሞ እኩል ናቸው። ይሄም 4.0 ነው ይሄም 4.0 ነው ቁመቱ። እና ይህ ቅርጽ ሌላ የሚለየው ነገር ምንድነው? ይሄና ይሄ ፓራሌል ወይም ትይዩ ይመስላሉ። ይሄና ይሄ ጎን ፓራሌል ወይም ትይዩ መስመሮች መቼም የማይገናኙ መስመሮች እንደዚህ ያድርገን እንኳን በነስላቸው ይሄንም እንደዚህ አስረዝመን ከቅርጹ በላይ አስረዝመን ወደዚህ ብናወርደው ይህ እና ይህ መስመር የሚገናኙ አይመስሉም። ይህ እና ይህ መስመር ደግሞ ትይዩ ወይም ፓራሌል ናቸው እነዚህ ሁለት መስመሮች። ስለዚህ በተሰጠን መረጃ መሰረት ልንለው የምንለው ምንድነው? ይህ ቅርጽ parallelogram ለለን ብለን እንጠራዋለን ማለት ነው። parallelo para ፈረዛሪ parallelogram ብለን እንጠራዋለን ማለት ነው። parallelogram እና ያው ሬክታንግል ለአሁንም ሳይ ሬክታንግል ልንለው አንችልም ምክንያቱም አንግሎቹ እዚህ ተሰጡን 90 አይደሉም አንድ አይነትም አይደሉም። ስለዚህ ሬክታንግል ሊሆን አይችልም። ለምሳሌ ሮምበስ ልንለው አንችልም ምክንያቱም ሮምበስ ለመሆን ሁሉም ጎኖች እኩል መሆን ነበረባቸው። ስለዚህ እንደዚህ ቆም ያለም ቢሆን ፓራሌሎግራም ነው። አያችሁ እንደዚህ ባዞረው እንደዚህ ነገር አድርጌ ባዞረው parallelogram መሰለ አይደለ? ስለዚህ በቁመቱም ሲሆን ሊያደናግረን አይገባም ማለት ነው። ተማሪዎች አሁን ደግሞ ተመሳሳይ ጥያቄ ነው የተሰጠን። ያው ይሄ ቅርጽ ምን እንደሆነ ነው እንድናውቅና እንድንነግራቸው የጠየቁን እና ምንድነው የምናየው ከበፊቱ ስዕል ጋራ ወይ ከበፊቱ ቅርጽ ጋራ በጣም ይመሳሰላል። በመጀመሪያ ይህ ጎንና ይህ ጎን እኩል ናቸው ወይም congruent ናቸው። congruent ማለት በፊት እንደተነጋገር ነው አንዱ ሌላው ላይ ቢደረብ ልክክ ብሎ ስክት ይላል ማለት ነው። ስለዚህ 3.6 ነው ይሄ ይሄኛውም 3.6 ነው። ስለዚህ እነዚህ እኩል ናቸው። እንደገና ደግሞ በዚህ ጋር ያለው ደግሞ ይሄ ጎን ማለት ነው ልኬቱ 5.4 ነው ይሄኛውም 5.4 ነው። እንደገና ደግሞ ይሄ እና ይሄ ትይዩ ወይም parallel ናቸው። ይሄ ጎንና ወይም ይሄ ሳይድና ይሄ ሳይድ ፓራሌል ወይም ትይዩ ናቸው። እንደፈለገ ይሄንን እነዚህን ሁለቱ መስመሮች ብንቀጥላቸው መቼም ቢሆን አይገናኙም። ስለዚህ አሁንም ይሄ ቅርጽ ፓራሌሎግራም ነው ማለት ነው። እንደገና ደግሞ እነዚህ አንግሎች ይሄና ይሄ እኩል ናቸው ይሄና ይሄ እኩል ናቸው። እንግዲህ ይሄንን ስለ ፓራሌሎግራም ስናወራ ተነጋግረን ነበር። ነገር ግን 90 ዲግሪ አይደሉም። እነዚህ አንግሎች ሁሉም 90 ዲግሪ ቢሆን ኖሮ ቀድም እንዳልኩት ሬክታንግል እንለው ነበር ይሄን ቅርጽ። ነገር ግን ስላልሆኑ ይሄ በደፈናው ፓራሌሎግራም ሆኖ ይቀራል ማለት ነው። ይሄው ፓራሌሎግራም ቢይ ጽፌበታለሁ። አሁን ደግሞ ወደሚቀጥለው ጥያቄ እንሂድ። የሚቀጥለው ቅርጽ ላይ ደግሞ ምንድነው የምናየው? እዚህ ጥያቄ ላይ ያለው ቅርጽ ደግሞ ምንድነው የሚያሳየን? ይህ ያው ኳድሪላተራል ነው አራት ጎኖች አሉት። ግን እነዚህ ጎኖች ሁሉም 3.5 ነው የሚልኬታቸው። ስለዚህ ይቅርታ 3.2 ማለት ነው 3.2 ነው ልኬታቸው። ይሄም 3.2 ነው ይሄም 3.2 ነው ይሄም 3.2 ነው ይሄም 3.2 ነው። እንደገና ደግሞ 2
ሁለት ይሄና ይሄ ቲዩ ናቸው ይሄና ይሄ ደግሞ ቲዩ ወይም ፓራሌል ናቸው ስለዚህ በደፈናው ፓራሌሎግራም ሊባል ይችላል አይደለ ምክንያቱም ፓራሌሎግራም ያለውን ጸባይ ሁሉ ይህ ቅርጽ ያሟላል ለምሳሌ እነዚህ ሁለት ጥንድ ፓራሌል ወይም ቲዩ ጎኖች አሉት ይሄና ይሄ እና ይሄና ይሄ እንደገናም ደግሞ ይህ እና ይህ እኩል ናቸው ይሄና ይሄ ደግሞ እኩል ናቸው ይሄ የፓራሌሎግራም ጸባይ ነው ነገር ግን ይህ ሮምበስ ነው የሚባለው ምክንያቱም በጣም ፍጹም ስሙ ወይም ደግሞ ስፔሲፊክ የሆነው ስሙ ሮምበስ ነው ምክንያቱም ይሄ እነዚህ ሁሉ ጎኖች እኩል ስለሆኑ ማለት ነው ጎኖቹ ሁሉ እኩል ሲሆኑ እና ያ ቅርጽ ደግሞ ፓራሌሎግራምም ከሆነ ሮምበስ ተብሎ ይጠራል ሮምበስ እና ያው ቀድም እንዳየነው ሮምበስ የፓራሌሎግራም ዘር ነው ስለዚህ ሁሉም ሮምበሶች ፓራሌሎግራም ናቸው ነገር ግን ሁሉም ፓራሌሎግራሞች ሮምበስ አይደሉም ስለዚህ ከዚህ ጥያቄ ይሄንን መገንዘብ እንችላለን ማለት ነው ተማሪዎች አሁን ደግሞ የሚቀጥለውን ጥያቄ እኔ እንግዲህ የተሰጠን ቅርጽ ይሄ ነው እና ይሄ ምን ሊባል ይችላል በፊት እንዳየነው አንድ ጥንድ ብቻ ጎኖች ቲዩ ወይም ፓራሌል ከሆኑ ትራፒዚየም የሚባለው ቅርጽ እንደሚባል ይሄ የተሰጠን ቅርጽ አይተን ነበር እዚህ ጋር ትራፒዚየም ብዬ ጻፍኩት በአሜሪካኖች ትራፒዞይድ ብለው ይጠሩታል ይህን ቅርጽ እና ያው በፊት እንዳየነው አንድ ጥንድ ማለትም ይሄና ይሄ ብቻ ናቸው ቲዩ ወይም ፓራሌል የሆኑት ስለዚህ ፓራሌል መሆናቸውን ለማሳየት እንደዚህ ማድረግ ይችላልው እነዚህ ቀስት ማድረጉ እነዚህን ጨራቶች ማድረጉ ያው ፓራሌል መሆኑን ነው የሚያሳየው እና አንድ ሳልነግራችሁ የማላልፈው ነገር አለ በፊት ስላልተነጋገርንበት ማለት ነው isosceles trapezium ማለት trapezium ሆኖ ልክ እንደዚህ አይነት ቅርጽ ሆኖ ነገር ግን ቲዩ ያልሆኑት መስመሮች ወይም ጎኖች ማለትም ይሄ ባለ 3.0 ልኬት ያለውና ባለ 4.8 ያለው ልኬት እኩል ቢሆኑ ኖሮ isosceles trapezium እንላቸው ነበር isosceles ማለት ያው ሁለት ጎኖች እኩል ሲሆኑ እንደማለት ነው እና ይሄና ይሄ ግን በዚህ ጊዜ እኩል አይደሉም አንዱ 3.0 ነው አንዱ 4.8 ነው ስለዚህ ይህ isosceles trapezium ወይም isosceles trapezoid በአሜሪካኖች እንደሚሉት isosceles trapezoid አይደለም ያው ደግሞ አለው isosceles trapezoid ወይም isosceles trapezium ለማባል ይህ እና ይህ ማለትም ቲዩ ያልሆኑት ጎኖች ወይም parallel ያልሆኑት ጎኖች እኩል ሲሆኑ ነው ስለዚህ ይህ ሊባል የሚችለው ምንድነው trapezoid ወይም trapezium እንግዲህኛ በእንግሊዞቹ ነው ብዙ ጊዜ የምንጠቀመው ስለዚህ trapezium ልበለው trapezium ወይም በአማርኛ trapezium ብዬ በአማርኛ ፊደላትም ጻፍኩት ስለዚህ ይህ quadrilateral trapezium ይባላል ማለት ነው ተማሪዎች በመጨረሻ የተሰጠን ቅርጽ ይሄንን ይመስላል እና ገና እንዳያችሁት ኦ ይሄ ፓራሌሎግራም ነው ልትሉ ትችላላችሁ ምክንያቱም ሁለት ጥንድ ይሄና ይሄ እና ይሄና ይሄ የማይገናኙ ወይም ደግሞ ቲዩ የሆኑ ወይም ፓራሌል የሆኑ ጎኖች አሉት ስለዚህ ይሄ የፓራሌሎግራም ትርጉም ስለሆነ ፓራሌሎግራም ነው ልትሉ ትችላላችሁ ነገር ግን እኩል ናቸው ሁሉም ጎኖቹ ልኬታቸው ይሄም ጎኖቹ በጠቅላላ 3.2 ነው ስለዚህ አይ ይሄ ሮምበስ መሆን አለበት ልትሉ ትችላላችሁ እንደገና ግን ሌላም ጸባይ ያለው እያንዳንዱ አንግል 90 ዲግሪ ነው ስለዚህ እነዚህን ጸባዮች ሁሉ የሚያሟላው የቅርጽ ስም ስኩዌር ይባላል ስለዚህ የዚህ ጥያቄ መልስ square ነው ማለት ነው square ይሄ በነገራችን ላይ እኛ ካሬ እያለን የምንጠራው
ፈረንሳዮችም ካሬ ነው የሚሉት በነገራችን ላይ ካሬ ያለን የምንጠራው ቅርጽ ነው ማለት ነው። በጣም ጥሩ።